ኢንጂነር አምሳል ጌትነት በስራ ተቋራጭነት ተሰማርተው ለረጅም አመታት ቆይተዋል። ህወሓት የስልጣን ኮርቻ ላይ በወጣ ማግስት ነጻና ህዝባዊ መድረክ ብሎ በማዘጋጀት የሰዎችን የልብ ትርታ ያደምጥ ነበር። ኢንጂነሩ በእነዚህ ነጻና ዲሞክራሲያዊ ናቸው የሚባሉ መድረኮች ላይ ንቁ ተሳታፊ ነበሩ። ሐሳባቸውንም በነጻነት ይገልጹ ነበር። በወቅቱ ያነሷቸው የነበሩት ትችቶች ግን ከአሸባሪው ህወሓት የበላይ አመራሮች ጋር ቅራኔ ውስጥ እንዲገቡ ምክንያት ሆነ። ለእስር ሲፈለጉም ሀገራቸውን ጥለው ወደ አሜሪካ ኒውዮርክ ተሰደዱ። የእሳቸውን ከሀገር መውጣት ተከትሎም በብዙ ጥረት ያቋቋሙት የሥራ ተቋራጭ ድርጅታቸው ለዘረፋና ለውድመት ተዳርጓል። እሳቸውም ከ20 ዓመታት በላይ የአሜሪካ ቆይታ በኋላም ለውጡን ተከትሎ ወደ ሀገራቸው ተመልሰዋል። ኢንጂነር አምሳል ጌትነት እንግዲህ ኢንጂነር የአሸባሪው ህወሓት ቡድን እንግዲህ የቀረበለትን የሰላም አማራጭ ወደ ጎን ትቶ ከሰሞኑ እንግዲህ ወረራ ፈጽሟል በሀገር ላይ እና የዚህም ቡድን እስቲ እንደው ከቀድሞ ታሪኩ ተነስተን ሀገርን የመክዳት የመካድ የባንዳነት ታሪኩ እንደው ምን ይመስላል? ከመጀመሪያው ከኢትዮጵያ ታሪክ ወደኋላ ብንሄድ ቅድመ ወያኔ ጀምረን ቀደም ብለን ብናይ የኢትዮጵያ ህዝብ የኢትዮጵያ ጥቁር ህዝብ ነጮችን ለመጀመሪያ ጊዜ በአድዋ ጦርነት ድል ያደረገ የኢትዮጵያ ህዝብ ነው። በዚህ ምክንያት ነጮች በከፍተኛ ደረጃ ጣሊያኖች ብቻ ሳይሆን አጠቃላይ ነጮች በጥቁር ህዝብ ድል በመሆናቸው ከፍተኛ ብስጭት እና የሞራል ውድቀት ተሰምቷቸው ስለነበረ ዳግም ወረራ ለማድረግ በኢትዮጵያ ላይ እቅድ ነበራቸው። ኤርትራን ይዘው ይገዙበት በነበረበት ጊዜ አርስቶት የሚባለው የጣሊያናዊ ኤርትራን የሚገዛው ገዢ ነበረ። እሱ ከፍተኛ ጥናት ያደርግ ነበር። ኢትዮጵያውያኖች ምን አይነት ስነቡራ ቢኖራቸው ነው የጣሊያንን ኃይል ነጩን ያም ጠንካራውን ጣሊያንን እንዴት ነው ድል ያደረጉን? ምንድን ነው ስነ ልቦናቸው? እያለ ጥናት ያካሄድ ነበር። በዚህ ጥናት ላይ የተሳተፉት አንዱ ያው ከሃዲነታቸው ከዛ የጀመረው ባንዳው ደጃዝማች ኃይለስላሴ ውጉሳ ናቸው። ደጃዝማች ኃይለስላሴ ውጉሳ የአጼ ዮሐንስ ልጅ፣ የአጼ ኃይለስላሴ ደግሞ አማች ናቸው። አጼ ኃይለስላሴ ትግራይን ለሁለት ከፍለው በ1927 የምዕራቡን ከአካባቢ ከሁለት ከፍለው ምዕራቡን ለልዑል ራስ ስዩም፣ ምስራቁን ለደጃዝማች ኃይለስላሴ ውጉሳ ሰጥተው ነበር ከ30,000 ወታደር ጋር። እኒህ ሰው ግን አጠቃላይ ትግራይ መግዛት ይፈልጉ ስለነበረ ያደረጉን ነገር ምንድን ነው? ሹመት በተሰጣቸው ግንቦት 9 ተሰጥቷቸው 27 ግንቦት 19 ሾልከው ሄደው አርስቶት ከሚባለው ጣሊያናዊ የኤርትራ ገዢ ጋራ ተመሳጥረው ሄደው ያቀረቡት መረጃ ምንድን ነው? አሁን የእናንተ ጥናት የምታጠኑት ጥናት ገብቶኛል። ድሮ ድሮ የፈለጋችሁት ኢትዮጵያን ድል ለመምታት ነው፣ ለመውረር ነው። ኢትዮጵያዊነት የሚለውን ስሜትና ሃይማኖታዊ ትውፊቱን ማጥፋት ነው። እዚህ ላይ ብትሰሩ ይሻላል። አንድ ሁለት ደግሞ አሁን እኔ ያለ 30,000 ጦር ይዤ ከእናንተ ጋር እዘምታለሁና ይሄ ሰዓት ነው ድል የምታደርጉት፣ ይሄ ትክክለኛ ጊዜያችሁ ነው ብለው ለጣሊያኑ ገዢ ኤርትራን ለሚገዛ ያሳውቁታል። ይህን ቃሉ በኋላ ትልቅ ደስታ ተሰማው። ለሞሶሊኒ የጣሊያኑ ገዢ አርስቶት ያሳውቃል። ሞሶሊኒ ከፍተኛ ደስታ ተሰማው። መኳንንቱን ሰብስቦ ባለስልጣኖቹን ሰብስቦ ጊዜያችን አሁን ነው፣ አሁን በኢትዮጵያ ላይ ወረራና ጦርነት ማወጅ አለብን ብሎ ተነሳ። ኢትዮጵያ ተወረረች። ይህ ነው ካነሳሳቸው ጀምሮ። ነገር ግን ይሄ ማለት ግን የትግራይ ህዝብ ጠቅላላ ተቀብሏል ማለት አይደለም። ኢትዮጵያን የሚወዱ የትግራይ ተወላጆች አርበኞቹ በእንደዚህ ባንዳዎች የተሰለሉ ብዙዎቹ ህይወታቸው አልፏል። ይህ የትግራይ ህዝብ ስነ ልቦና የተሰራው ድርና ማጉ በኢትዮጵያዊነት ነው። ወያኔ እንደሚሰብከው ቀድሞ ወያኔ እንደሚሰብከውም አይደለም። ስለዚህ ከዛ ጊዜ ጀምሮ ነው የባንዳነት ታሪካቸው። አርያዎቻችን፣ ምሳሌዎቻችን ልክ የነፃ አውጪና የአርበኛ ምሳሌ አድርገው ጭምር ነው የሚያነሷቸውና የነኛ የቀድሞቹና የአሁኖቹ መካከል ምናልባት የትምህርት መወሳሰድ ወይም ይሄ ሌሰን ሼር የማድረግ ወይም ደግሞ ከዛ ተሞክሮ ትምህርት የመውሰድ ነገር ይኖር ይሆን? እነዛ የጣሊያን የፋሽስት አሽከር ሆነው ባንዳ ሆነው ነው፣ እነዚህ ደግሞ ጥቁር ጣሊያን ሆነው ነው ተደራጅተው አላማቸው ኢትዮጵያን ማፍረስ። ምክንያቱም ኢትዮጵያን ካላፈረሱ ታላቋን ትግራይ አይገነቡም።
እና አላማቸው ኢትዮጵያን በማዳከምና በማፍረስ ታላቋን ትግራይ ለመገንባት ነው የሚፈልጉት። ይሄ ደግሞ ህልም ነው ቅዠት ነው። እና አላማቸው የሚያፈርሱበት ኢትዮጵያን የሚያፈርሱበት ይሄንን መሬት ይዞ ለማስቀረት ከጠላቶቻችን ጋር አንድ ሆኖ ኢትዮጵያን ለመግዛት ሞከሩ፣ ፈረሰባቸው። ይሄ የሚሆነው ደግሞ ሲያዋጉት የነበረው አማራና ኦሮሞ አንድ ስለሆነባቸው ትልቁ ብሔር የኢትዮጵያ ህዝብም ስለነቀ ይሄን ቀደም ብሎ መሪያቸው መለስ ተንብዮታል። አማራና ኦሮሞ አንድ የሆነ ጊዜ ድርጅቴ ህዋት ጥላሸት ትለብሳለች ብሎ ነበረ፣ አንድ ሲሆኑ ፈረሰ። እነሱ የሚሉት ነገር አለ። በተለይ በጦርነት ጀብድ ላይ ከኛ በላይ ላሳር ነው፣ እኛ በጣም ጦረኞች ነን፣ ተራራ የተንቀጠቀጠልን ብዙ ነገር ይላሉ። ስለ ጀግንነታቸው በጣም ይተርካሉ። እና ትልቅ የሆነ ሰራዊት በአፍሪካ የሚፈራ ግዙፍ የሆነ ሰራዊት በትነን የመጣን አይነት እያሉ ጀግንነታቸውን ለማግዘፍ እንደዚህ ይሞክራሉ። እና በተለይ በወቅቱ የነበረው ታሪካዊ ሁኔታ አላገዛቸውም ነበር ወይ? የእውነት እነሱ ያ ድፍረት ነበራቸው ወይ? በሰው ጫንቃ ታዝለው አልነበረም ወይ ወደ መንበረ ስልጣን ውስጥ የመጡት? ወያኔ ጠንካራ የሆነ የፖለቲካ ድርጅት ሆኖ አይደለም። የደርግ አስተዳደር ለህብረተሰቡ ጨካኝና ፋሽስታዊ አስተዳደር ስለነበረው ነው። ጨካኝ የመሪነት ባህሪ፣ የመንግስትነት ባህሪ የሌለው ስለነበረ ጠቅላላ ኢትዮጵያ ህዝብ ስለጠላው ምንም ሰይጣን መጥቶ ይግዛንና ያስተዳድረን የሚል አስተሳሰብ ስለነበረ እነዚህ አጋጣሚ ስለረዷቸው ብቻ ነው እንጂ ወያኔ ጠንካራ ድርጅት ተዋጊ የተለየ ሆኖ አይደለም። ከኢትዮጵያ ህዝብ የተለየ የኢትዮጵያ ህዝብ እኮ ምስር ነው። ሁሉ ህዝብ እኩል ነው። የኢትዮጵያ ህዝብ ሁሉም ጀግና ነው። እከሌ ከከሌ ተብሎ የሚባል አይደለም። ስለዚህ ይሄ ፖለቲካ ከጣሊያን የወረሱት ፕሮፓጋንዳ ነው፣ የፖለቲካ ስራ ነው። ዓለም አቀፍ ሁኔታውን ማግዟቸው ነበረ። የሀገሪቱ የውስጥ ሁኔታ በሚገባ አግዟቸዋል። ያንተን ተርሰው ወደ መንበረ ስልጣኑ መጡ። የስልጣኑን ወንበሩን ከተቆናጠጡ በኋላ በተለይ የሀገሪቱን የደህንነት ተቋማት ሳይቀር ማለት ነው ያደረሱት ተጽዕኖ አለ። በጣም ብዙ አይነት ስራዎችን ሰርተዋል። በተለይ ተቋማቱ ለእነሱ እንዲመቹ፣ ለእነሱ እንዲታዘዙ፣ ሀገሪቱ አጠቃላይ በእነሱ ሳንባ እንዲተነፍስና እነሱ የሌሉበት ሀገር ምንም እንዲሆን አይነት አድርገው ሲስተሙን በደንብ አድርገው ዘርግተው ነው እንትን ሲሉ ሲያስተዳድሩ የነበረው እና በተለይ ወደ ስልጣን ከመጡ በኋላ የተቋማት መፍረስ እና ተቋማትን እንደ አዲስ በሚፈልጉት አይነት መንገድ አድርገው የማዋቀር ሂደት ምን ይመስል ነበር? እሱ በጣም እጅግ አሳዛኝ ነው። በከፍተኛ ጥረት የተቋቋመውን አየር ኃይል፣ ከዓለም ተወዳዳሪ የሌለውን አየር ኃይል፣ ከእስራኤል በስተቀር ሊወዳደረው የማይችለውን አየር ኃይል ነው ያፈረሱት። አላማቸው ኢትዮጵያን ማፍረስ ስለሆነ፣ ኢትዮጵያን ማዳከም ስለሆነ ስልጣን ከያዙ በኋላ የሚጠሉትን ህዝብና ሀገር ነው ሲመሩት የነበረ። ምንም የወታደራዊ የአየር ኃይል ስልጠናና እውቀት የሌለው አበበ ጆብ የሚባል አንድ ሲቪል አምጥቶ አየር ኃይል አዛዥ ነው ያደረጉት። የኢትዮጵያን ሰራዊት አፈራርሰው ጻድቃንን ነው አቶ ጻድቃንን አምጥተው ነው ሌተና ጀነራል ብለው የኢትዮጵያ ጦር ኃይሎች ኤታማዦር ሹም ያደረጉት። በአሜሪካና በእስራኤል የሰለጠኑትን የደህንነት ባለሙያዎችና አዋቂ ሰዎች ካለ ምክንያት አስረው አሰቃይተው ገለው አሰድደው አገሪቱን ባዶ ያደረጓት። ይሄ ደግሞ ነጮች የሚፈልጉት ምክንያቱም እነሱ የባንዳነት ስራ ነው የሚሰሩት። ነጮች አንዲት ታላቅ አፍሪካ ምስራቅ አፍሪካ ውስጥ የምትገኘውን ኢትዮጵያ ጣሊያንን ነጮችን ያሸነፈች ሀገር እንድትኖር አይፈልጉም። ያንን ጉዳይ ነው ያስፈጸሙት። ስለዚህ እነዛ የተሰሩ ተቋማት በአጠቃላይ በተለይ እነሱ ከመጡ በኋላ አፍርሰው የመጨቆኛ ተቋማት ነበር ያደርጓቸው ማለት ነው። ወይም ደግሞ ለመጨቆን የሚመች ኢንስትሩመንት ወይም ደግሞ መሳሪያ አድርገው ነበር ሲጠቀምባቸው የነበረው ማለት እንችላለን። ተቋማቱ ስቴት ማሽነሪ የትም ቦታ ይቋቋማል። ይሄ ግን ቲፒኤልኤፍ ማሽነሪስ ናቸው። የራሳቸውን ማኒፑሌት የሚያደርጋቸውን መዋቅሮች ነው የዘረጉት እና ህዝቡን የኢትዮጵያን ህዝብ እኮ ቲፒኤልኤፍ ለ27 ዓመት ቅኝ ግዛት ውስጥ አድርጎት ነው የኖረው። ከቅኝ ግዛት ነፃ የወጣው ከ27 ዓመት በኋላ ኢንክሉዲንግ ትግራይ፣ የትግራይ ህዝብ ጭም ለትግራይ ህዝብ የሚያስቡለትና የሚቆሙለትማ ቢሆን ኖሮ ዶክተር አብይ ስልጣን ከያዘ በኋላ ትግራይ ሲሄድ እኮ እባክዎት ውሃ ጠምቶናል፣ ውሃ መስመር ዘርጉልን ብለው እኮ ነው የሃይማኖት አባቶች የጠየቁት ዶክተር አብይ። ለትግራይ ህዝብ የሚያስብ ቢሆንማ 30 ቢሊዮን ዶላር በላይ አውጥተው ከኢትዮጵያ ህዝብ ዘርፈው ውጭ ሲያስቀምጡ ለምን ለትግራይ ህዝብ እንኳን ትንሿን ነገር የውሃ መስመር አልዘረጉለት? ለትግራይ ህዝብ የሚያስብ እኮ ነው። እነሱ የሚጦሉትን ህዝብ
በቀይ ግዛት ይዞ ሲገዙ የነበሩ ናቸው። እነዚህን ተቋማት ከዘረጉ እነዚህን አሰራሮች ከዘረጉ በኋላ በተለይ በወጣቱ ላይ ለውጥ ፈላጊ በሆነው ላይ ተራማጅ በሆነው ላይ የተሻለ ሐሳብ ባለው ሰው ላይ ያደርጉ የነበረው ተጽኖ ምን ይመስል ነበር? ለመግለጽ ይከፋል። አጠቃላይ ወጣቱን በተለይ ፓርቲኩላርሊ አማራና ኦሮሞ የሚሰጉት ብሔር ስለነበረ የኦሮሞና የአማራን ወጣት በከፍተኛ ደረጃ ነው ያሰቃዩት፣ የገደሉት፣ የረሸኑት፣ ያቆላሹት። የወያኔ ደባ ተገልጾ የሚያልቅ አይደለም። በኢትዮጵያ ሕዝብ ላይና በወጣቱና በምሁራኑ በአማራውና በኦሮሞው ላይ አጠቃላይ በኢትዮጵያ ሕዝብ ላይ የሰሩት ያው ሶማሌ ላይ የሰሩትን አብድሌ ይሰራ የነበረውን በታሪክ ታውቃላችሁ ካልደረሳችሁበት። ከአራዊት ጋር አስሮ እንዴት ሕዝብ እንደሚያሰቃይ እና ይህን ነው በኢትዮጵያ ሕዝብ አጠቃላይ ያደርጉ። ይሄ እከሌን ከከሌ ብለው አይደለም የፈጸሙት፣ አዚሆል ኢትዮጵያ ነው ቀይ ግዛት አድርገው ሲኖር የነበረና ከፍተኛ ስቃይና ግፍ ነው የተፈጸመው። ይሄ ወደፊትም የሚወጣ ነው። ገሃነም ድረስ ወርደን ቢሆን ኢትዮጵያ እናፈርሳታለን የሚል አይነት ወይም ደግሞ ኢትዮጵያ በእኛ ዘመን ስለስትፈርስ ማየት በጣም እድለኝነት ነው የሚሉ አንዳንድ የማህበራዊ ሚዲያ አንቂዎቻቸው ሳይቀር በዚህ መልኩ ነው የኢትዮጵያ ስትፈርስ ማየት ያላቸውን ደስታ የሚገልጹት፣ ወይም ደግሞ ኢትዮጵያን ለማፍረስ በዚህ ልክ ቆርጦ የተነሱ ሰዎች ናቸው። እና ከዚህ ጋር ተያይዞ ኢትዮጵያ የሚሉ ሰዎች ሲመጡ ከእነሱ የበለጠ ጥላት ሊኖራቸው አይችልም፣ ምክንያቱም ለኢትዮጵያ ያላቸውን ጥላትነት በግልጽ እያሳዩ ስለሆነ ማለት ነው። እና ኢትዮጵያ የሚል አካል ሲመጣ፣ ኢትዮጵያን አንድነት የሚፈልግ ሰው ሲመጣ የተለያዩ ስያሜዎቹን እየሰጡ በሐሰት ፕሮፓጋንዳቸው ሰውን ለማሳመን የተለያዩ ብዥታዎችን ለመፍጠር ይሞክራሉ። እና በምን መልኩ ታዝበውታል? ይህንስ ነገር እንዴት አዩት? ይህንን የሚሰሩት ነጮች ጭምር ናቸው። እነሱ የነጮች ተላላኪ ናቸው፣ አሁንም ባንዳዎች ናቸው። እዛ ላይ ነው የማተኮረለን። ምክንያቱም ኢትዮጵያን የሚል መሪ እንዲመጣ አይፈልጉም። መጀመሪያ ዶክተር አብይ ሲመጣ የመጀመሪያ ስልጣን ርክክቡ ጊዜ ኢትዮጵያ ብሎ በማቀንቀኑ ነው ጥርስ ውስጥ የገባው። ምክንያቱም እነዚህ ኢትዮጵያን ብለው አልመጡም። የነጮችን ዓላማ የባንዳነት ስራቸውን ለማስቀጠል ነው የመጡት። አሁን እንደምታየው ወያኔዎች ላይ አንድ ነገር ሲፈጸም የዓለም ሚዲያ ነው የሚንጫጫው። በኢትዮጵያ ሕዝብ ላይ ግን ወያኔ ያን ሁሉ ፊዳስ እና መከራ ሲያደርግን ያለ ሚዲያ ተነስቶ አያውቅም። አሁንም ቢሆን የኢትዮጵያ ሕዝብ ጦርነት ታውጆበት ይህን ያህል ሕዝብ ሲያልቅ ከ600 700 ሺህ ሕዝብ ያላነሰ ነው በ2013 ሕዝብ ያለቀው። ያንን አይዘግቡትም። ምክንያቱም የእነሱ ጉዳይ አስፈጻሚ ባንዳቸው ነው ይህንን የፈጸመው። የኢትዮጵያ መንግስት ግን ህግን ለማስከበር አንድ ሴንቲሜትር ሲራመድ ግን ከፍተኛ የጥላቻ ፕሮፓጋንዳ ይዘምቱበታል። አንድ ኢትዮጵያን ብሎ ሊያቀነቅን የሚችል የሚፈልግ መሪ ከመጣ አውሮፓና አሜሪካ ያስቀምጡት። ለምንድን ነው ወያኔን የሚፈልጉት? ወያኔ ወደ ስልጣን እንዲመጣ ነጮች ለምን ይፈልጋሉ? ፑፔታቸው ነው፣ ጉዳይ አስፈጻሚያቸው ነው። የኢትዮጵያን ጥንካሬ አይፈልጓትም። ለኢትዮጵያ ዲሞክራሲ አውሮፓና አሜሪካ ይጨነቃሉ ይመስልሃል? አይጨነቁልህም። ኢትዮጵያን ሰግሪጌት ለማድረግ ያንን የሚያደርግ አካልና ያንን ተልእኮ ያለው ፓርቲና መንግስትና መሪ ነው የሚፈልግ። ምዕራባውያኖቹ ከጥቅማቸው አንጻር ነው የሚንቀሳቀሱት። ካልኩሌትድ የሆነ የተጠና አካሄድ ነው የሚሄዱት ምዕራባውያን። ይሄ ለጥቅማቸው እንደሚቆሙ ይታወቃል። እና በተለይ በዚህ ረገድ በሐሰት መረጃ ወይም ደግሞ በሐሰት ዘገባዎች ዙሪያ ህብረተሰቡ በተለይ ምን አይነት ንቃት ቢይዝ የተሻለ ይሆናል? እንደው ከዚህ ጋር ስላነሱት 85% በላይ ገበሬ ነው የኢትዮጵያ ሕዝብ፣ አርሶ አደር ነው። እኔ እናንተ እንደምንናገረው አሳምሮ ላይገልጸው የሚዲያ መድረክ ላያገኝ ይችላል እንጂ ኢትዮጵያዊነቱን ከኛ በላይ ነው የሚወደው። የነጮችን ደግሞ ተንኮልና ሴራ እንደኛ በተቀነባበረ መልኩ ባይገልጸውም ያውቀዋል። ሕዝቡ ይህን ያውቃል። የተቸገርነው ይልቅስ ሆዳደር የሆነው ኢሊት የተማርኩ የሚለው ከየትኛውም ብሔር ያለ ኢሊት ሆዳምና ለጥቅም የሚገዛ ሌላ ባንዳ የሚሆን ካልሆነ በስተቀር የኢትዮጵያ ሕዝብን ሁሉ ነገር ያውቃል። አብይን እኮ 95% ደግፎት ሕዝቡ ሆ ብሎ ተነስቶ የነበረው ኢትዮጵያን ስላለ ነው። ሌላ ምን ሰርቶለት ነው? መች ሰራለት? ገና ከጅምሮ አይደለም ወይ አውሮፓና አሜሪካ የተነሱበት? ኢትዮጵያ ስላለ ብቻ ነው። በዛ ነበር ተቀባይነት ያገኘ። ኢትዮጵያ ሕዝብ የሚያውቃል፣ የሚሰራም ነገር አይፈልግም። ይሄን ነገር ግን ኮች ማድረግ ነው። አንድ እኮ የስፖርት አሰልጣኝ የሚያስፈልገው ያውቀዋል እኮ ስፖርተኛው፣ ግን እንዳይዘነጋው ኮች ማድረግ ነው። እናንተም
የሚዲያ የመንግስት ሚዲያ መሆነ ኢትዮጵያን ወዳለው የሚል ማንኛውም ኢትዮጵያዊ ህብረተሰቡ ማስተዋስ ነው ኮች ማረግ ነው የሚፈልገው እንጂ የኢትዮጵያ ህዝብ አዌር ነው የነጮችን ተንኮል ቀድሞ ያቃ ኢትዮጵያን አንድ ሆነን ይሄን አሽባሪ ኃይል ለመመከት ምንድን ነው ማረግ ያለብን በውሸት ፕሮፓጋንዳ አዋክበው ሞልተውት ተገዱም በፕሮፓጋንዳውም ተሞልቶ የሚከተላቸው ሰው አነስተኛ ነው ይሄንን ያዘጋጁትን አንድ ቦታ መውራር ሲፈልጉ ሁማን ወይ የዝም ማዕበል ተጠቅመው ቻይና ድሮ ተጠቀምበት የነበረው አይነት ጦርነት ስለዚህ አንድ መሆናችን መሰረታዊ ነው ምንም ጥያቄ የለም ጥያቄ ተቀባይነት ያለው ነው አንድ መሆን ነው ያለብን አሁን አንድ የሚያደርገን ምን አንድ መዋቅር አለን እኮ እኛ የተወታተን አይደል ካለ መንግስት ያለን ህዝቦች አይደለም ጣሊያን በወረረ እንኳን ጊዜ ካለ መንግስት በጎበዝ አለቃ ተደራጅቶ ነው የኢትዮጵያ ህዝብ ጣሊያን እንድል ያደረገው እንኳን ወያኔ መንግስት አለው እኮ የኢትዮጵያ ህዝብ እኮ መንግስት አለ የመንግስት መዋቅር አለለን በመዋቅሩ በመጠቀም ህዝቡ ከመንግስት ጋር ሆኖ ጎን ቆሞ አንድ ሆኖ በደጀልነትም በመዋጋትም ስንቅ በማቀበልም በማንኛውም መንገድ ከመንግስት ጎን ቆሞ ምክንያቱም መከላከያ ሰራዊቱ የሰለጠነ ሰራዊት ያፈረሱ ሰራዊት እንደገና ተገንብቷል አየራ እንደገና ተገንብቷል ለመድገሚያ የተሟላን መንግስትም ያለፈው አይነት የሰራው ስተት ማድረግ የለበት እስከ መጨረሻው ድረስ ይዶል ወያኔን ለቅሞ 15 ማልፍ ናቸው ወያኔዎች መሪዎች ሌላው የሱ ተቀጽላ ባንዳዎች ናቸው እኛኮ ልባችን ፈሪሃ እግዚአብሔር እኮ ነው መሰለኝ የሚጫወትብን እንጂ ለወያኔ ያልጨክን ለማን እንጨክናለን ይሄን ጭካኔ ያየ እንዴት ነው የምንጠብቀው እኛ ጋር እስከሚደርስ ነው የሚጠብቀው ቆቦላያ ሲሆን የወልዲያ ህዝብ ነው የሚጠብቀው እስከሚመጣበት ድረስ የደሴ ህዝብ ነው ቅድም ተጠቅሻለሁ ጎጃም ነው የሚጠብቀው እሺ ደቡብ ነው ሲዳማ ነው የሚጠብቀው ያለበት ይሄን ወላይታ ነው መጠበቅ ያለበት ጓሞ ነው መጠበቅ ያለበት ሶማሌ ነው መጠበቅ ያለበት ሁሉም እኮ አንድ ላይ መነሳት አለበት በደረሰ የቅኝ ግዛት አርጎት ስለኖረ የኢትዮጵያ ህዝብ በደረሰበት ቁጥር ሁሉ የፈጸመውን ሰቆቃ እንደሚፈጸምበት ማወቅ አለበት ስለዚህ ይሄ ለራስ ነው የምንታገረው ለማንም ብለን አይደለም እኔን የምገልጸው ለራሴስ እኔ ጋር እንዳይደርስብኝ ነው ያንዳን ኢትዮጵያ ይሄን ማሰብ አለበት ተግላላ ኢትዮጵያኖችን ምን ማድረግ እንዳለባቸው ምን ማድረግ አለባቸው በመልኩ ነው ይሄን ቡድን መታገል ያለባቸው መዋጋት ያለባቸው የሚለውን አንስተናልና ራስዎስ የትግራይ ህዝብ ምንድነው ማድረግ ያለበት ይሄን የግፍ አገዛዝ ከራሱ ላይ ያሽቀንጥሮ ለመጣል ምን ማድረግ አለበት እኛ ከውጭ ነው ያለነው ወያኔን ለመምታት ከውጭ ነው ያለነው ወያኔ ያለው ግን ትግራይ ህዝብ ውስጥ ነው ያለው በርግጥ ህዝቡ እንዳይንቀሳቀስ አርጎታል ኢትዮጵያም ውስጥ ይያሉኮ ኢትዮጵያን በግዛት ሲገዙ 1 ለ5 ነው ያዋቀሩት እዛ ደግሞ 1 ለ3 ወይ 1 ለ2 ጠርንፈውት ይሆናል ማለት ትልቅ ችግር አለበት ግን የትግራይ ህዝብ እኔ እንደምረዳው ምክንያቱም እኔ ኦልሞስት 30 40 አመት በኮንስትራክሽን ስራ ውስጥ ነው የቆየሁትና በኮንስትራክሽን ዘርፍ ያሉት በሙያ ደረጃ መሐንዲሶቹም በብዛት ኤርትራውያንና ትግራዮች ስለነበሩ እኔ ከደርግ ጊዜ ጀምሮ ነው ስራ ላይ የነበርኩትና በመንግስት ተቀጥሬ በ82 የራሴን ድርጅት እስከማቋቋም ድረስ የማያው ነገር ትግሬዎቹ ኢትዮጵያን ወዳጆች ናቸው በተጨባጭ አቃል ጎንደርም ስለሆንኩ ደግሞ ከትግራይ ጋር እንጋባለን አቃለሁ የትግራይን ህዝብ ስነ ልቦና ኢትዮጵያን ይወዳሉ አሁን መከራ ያዩና ስለጨነቃቸው ነው መከላከያ እንዲገባላቸው ቁጥር ያረጋግኩ ከውስጥ እንዳለ ማወቅ እንዳለብን ነው እንም ገልጽል ልክ የትግራይ ህዝብ አገንስት ወያኔ እንዳል ተነሳ አድርገን አንገምት ስላልቻለ ነው ይሃለ ከውስጥ እየታገሏቸው ልጆቻችን የታደረሳችሁ ብለው እየጠየቋቸው ሲጠየቋቸው ይረሽኗቸዋል ጥያቄ እንዳያነሱ ምክንያቱም ለስልጣና ነው ለትብርት ነው ምንወስዳቸው ይያሉ ነው በገፍ የሚጭኗቸው ልጆቻቸው አይመለሱ ከውስጥ ያቀዋል የለለ እንዳይመስላችሁ መቼ መከላከያ ገብቶ ሰላም ባገኘ ነው የሚሉት አሁንም ይጠብቅ ይቁጥ ያቄ ነው እኔ አቃል በስራ ባህሬ ጓደኞችም ስላሉ ከትግራይ ተወላጆች ጋር ስለምገናኝና የውስጥ እንቅስቃሴ በቀላሉ የሚታይ አይደለም ትንሽ ቀዳዳ ቢያገኝና መከላከያ ትግራይስ ቢገባ የሚፈነዳና የሚታይ ነው ይሄ ደሞ ሩቅ አይደለም
በቅርብ ምን ነው ምናልባት እንግዲህ እስካሁን በነበረን ቆይታ ያላነሳኋቸው ነው እርሶ ደግሞ በተለይ አሁን የመጣብን ወራሪ ጥላት አስመልክቶ ማስተላለፍ ፈልጋለሁ ሚሉት መልእክት ካለ እድል ልስጥዎት ለመናገር የምፈልገው አንደኛ የኢትዮጵያ ህዝብ ባንድ ላይ እንዲነሳ ነው በቃ የኢትዮጵያ ህዝብ ሌላ ጥላት የለውም ፕራይመሪ ዋናው ጥላቱ ወያኔ ነው እናቱም የነጮች ባንድ አሽከር ነው ኢትዮጵያን ለመበታተን የመጣ ለኢትዮጵያ ህዝብ መከራ የተቋቋመ ድርጅት ነው ማኒፌስቶን ሲያቋቁመው ኢትዮጵያን ለማፈራረስ ስለዚህ ኢትዮጵያ ህዝብ ባንድነት ቆሞ ከኢትዮጵያ መንግስት ጋር ሆኖ ከመከላከያ ከአየር ኃይሉ ከሰራዊቱ ጋር ሆኖ ጠቅላላ ወያኔን ተዋግቶ ወያኔን ከምድረ ገጽ እንዲያጠፋ ነው ኢንጂነር አምሳሉ አብረውን ስለነበሩ ሐሳቦቱን ስለአካፈሉን እጅግ አድርገን እናመሰግናለን በሌላ ጊዜ እንግዲህ በሌሎችም ጉዳዮች ላይ የተገናኘ እንዲሁ ሐሳብ እንደምንለዋወጥ እምነቴ ነው እጅግ አድርጌ አመሰግናለሁ እኔም ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ